የብራና ሰላም ማተሚያ ድርጅት በሀገራችን ግንባር ቀደም ተቋማት መካከል አንዱ ሲሆን ድርጅቱ ከተመሰረተ 100 ዓመት አስቆጥሯል። ይህ አንጋፋ ተቋም የሀገሪቱን ታሪክ በመሰነድ ረገድ አይተኬ ሚና ሲጫወት ቆይቷል። ተቋሙ ከመደበኛው ስራው ጎን ለጎን የማህበራዊ አገልግሎት ስራዎችን እያከናወነ ሲሆን የአረንጓዴ አሻራ ስራዎችን ማከናወን ከጀመረ 19 ዓመታት ተቆጥሯል። የብራንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ ድርጅቱ ከ19 ዓመት በፊት በድሬ ግድብ አካባቢ ችግኝ ሲተክል መቆየቱን ገልጸዋል። ከድርጅቱ የስራ ባህሪ አኳያ የህትመት አገልግሎት ነው የምንሰጠው። ለህትመት አገልግሎት የምንጠቀምበት ግብዓት አንዱ ትልቁ ዋናው ወረቀት። ወረቀት ደግሞ ከደን ውጤት የሚገኝ በመሆኑ ድርጅታችን ይህን በመረዳት ላለፉት 18 ዓመታት በየአመቱ ችግኝ በመትከል የድሬ ግድብ ቦታ ተረክቦ በየአመቱ ችግኝ ተከላ ሲያካሂድ ቆይቷል። በቅርቡም ደግሞ እንደ ሀገር የአረንጓዴ አሻራ ፕሮግራም ተሳታፊ በመሆን ያው ድርጅታችን ሰራተኞች በዚህ ተሳትፎ በማድረግ የበኩላችንን አስተዋጽኦ እያደረግን እንገኛለን እና ይህም የዛ ፕሮግራም አካል እንደሆነ ነው። የአየር ንብረት ለውጥ የሚያስከትለውን ችግር ለመቋቋምና ለምና አረንጓዴ ሀገር ለትውልድ ለማስረከብ መርሃ ግብሩ አስፈላጊ መሆኑን ተናግረዋል። በተለያዩ መስሪያ ቤቶች የተለያዩ ፕሮግራም አላቸው። የእኛ ግን ረዘም ላለ ጊዜ የቆየ ስለሆነ ለሌሎች በተሻለ ተሞክሮ ሊወሰድ የሚችል ነው። ምክንያቱም እንደምታዩት የውሃ ግድብ አለ። እዚህ የውሃው ግድብ በደለል እንዳይሞላ የተተከለው ደን የራሱን አስተዋጽኦ ያደርጋል። ስለዚህ ይሄ ደን ባይኖር ኑሮ ይሄ ድሬ ግድብ ውሃው በደለል ተሞልቶ ሊጠፋ የሚችልበት እድል ይኖረው ነበር። ያ ግን እንዳይሆን የራሱን አስተዋጽኦ አድርጓልና ሌሎችም ከዚህ የተሻለ ተሞክሮ ሊወስዱ ይችላሉ ብዬ አምናለሁ። ችግኝ ከተተከለም በኋላ እንክብካቤ ስለሚያስፈልገው በእንክብካቤው ስራ ላይ ለመሳተፍም ፍቃደኛ መሆናቸውን የድርጅቱ ሰራተኞች ተናግረዋል። ለ19ኛ ጊዜ ነው የምንተክለው። እኔ ረጅም ዓመት እዚህ ቤት ሰርቻለሁ። ከ25 ዓመት በላይ ሰርቻለሁ እና እግዚአብሔር ይመስገን 19 ዓመት ሙሉ እየተከልን ነው። ያው እንደምታየው አየሩ ደስ ይላል። እኛ ጠቅላይ ሚኒስትራችን አረንጓዴን አሻራ በመትከል አሻራችሁን አሳርፉ ባሉት መሰረት በአመት በአመት እየመጣን እዚህ ቦታ እየተከልን ያለንበት ሁኔታ ነው ያለው። ችግኝ መትከል ጥሩ እንደሚጠቅም የምንረዳው ነገር አለ። ለምን የተስተካከለ የአየር ንብረት በሀገራችን እንዲኖረ ያደርገናል። ስለዚህ አረንጓዴ አሻራ መጣል ደግሞ ታሪክ ነው። እኔ ይህን ችግኝ ስተክል ታሪክ እንደሰራው ቆጥረዋለሁ። ችግኝ መትከል ትልቅ አሻራ ማስቀመጫችን ነው፣ መታሰቢያችን ነው፣ ልማታችን ነው። አረንጓዴ አሻራ ማስቀመጥ ግድ ነው። ማልማት ስላለብን ለሀገራችን አረንጓዴ አሻራችንን ማልበስ ማስቀመጥ። ዛፍና እኛ እንለያይ፣ ምክንያቱም ወረቀቱ የሚሰራው ከዛፍ ነው። ሁሉም ነገር እኛ የሚጠቅመን ነገር ሁሉ ግብአቶች ከዛፍ ውጤቶች ናቸው። ስለዚህ ይህን አካባቢ ማህበረሰብ እና የከተማችንን ማህበረሰብ በግድብ አካባቢ ስለምንተክል አንደኛ ለማህበረሰቡ ንጹህ ውሃ እንዲደርስ፣ ሁለተኛ አካባቢው እንዲጠበቅ እና የአካባቢ ማህበረሰብም ከዚህ ሁኔታ ተጠቃሚ ነው። ስለዚህ ይህንን በማድረጋችን በጣም ደስ ይለናል፣ በጣም ደስ ይለኛል። በሀገር ደረጃ የታቀደውን የአረንጓዴ አሻራ መርሃ ግብር ለማሳካት የድርጅቱ ሰራተኞች በዘንድሮ ዓመትም ከ1000 በላይ ሀገር በቀል እንዲሁም ለተለያዩ ዓላማዎች የሚውሉ ችግኞችን ተክለዋል።